የፌዴሬሽን ምክር ቤት ትላንት ባካሄደው ስብሰባ የተለያዩ የውሳኔ ሐሳቦች ላይ ተወያይቶ እንዲጸድቁ አድርጓል። ለምክር ቤቱ ከቀረቡ የውሳኔ ሐሳቦች ውስጥም የሕገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ የትግራይ ክልልን የተመለከተ የውሳኔ ሐሳብ ይገኛል። ይህን በተመለከተ የቋሚ ኮሚቴው ጸሐፊ አቶ ወርቁ አዳሙ መግለጫ ሰጥተዋል። የትግራይ ብሔራዊ ክልላዊ መንግስት የሚያካሂደው ምርጫ ሕገ መንግስታዊ ነው። ሕገ መንግስቱን በተከተለ ሁኔታ እንደምታውቁት ምርጫን ለማስፈጸም ብቸኛ ሕገ መንግስታዊ ስልጣን ያለው የኢትዮጵያ ብሔራዊ ምርጫ ቦርድ ብቻ ነው ማለት ነው። ከዚህ ውጭ የሚደረጉ ማናቸውም ይሄ በሕገ መንግስታችን በ102 አንቀጽ የተደነገገ መሆኑ ይታወቃል። በዚህም አስቸኳይ ጉባኤ ላይ ምክር ቤቱ ያስቀመጠው ምርጫው የሚካሄድ ከሆነ በወቅቱ አልተካሄደም ነበረ። በአራት ነው የተካሄደው። ጳጉሜ 4 ምርጫው የሚካሄድ ከሆነም ምርጫው እንዳልተደረገ የማይጸናና ተፈጻሚ የማይሆን ነው የሚል ውሳኔ ነው ያስተላለፈው። ከዚህ አንጻር የሚቋቋመው መንግስትም ምርጫ ተካሂዶ የሚቋቋመው መንግስትም ይህ ህገ መንግስታዊና ህገ ወጥ ይሆናል የሚል ውሳኔ ነው ያሳለፈው ማለት ነው። በዚህ መሰረት በዛሬው ዕለት ባካሄድ ነው መደበኛ ጉባኤ የቋሚ ኮሚቴያችን ያቀረበው የውሳኔ ሀሳብ ነሐሴ 30 ቀን 2012 ዓ.ም የተወሰነውን በተለይም የሚካሄደው ምርጫ የህገ መንግስታዊ የተባለውን በተመለከተ ይሆናል። ይህም ቋሚ ኮሚቴው ጉዳዩን ሲከታተለው ቆይቷል። ምርጫው እንደተካሄደም የትግራይ ብሔራዊ ክልላዊ መንግስት ማቋቋሙን በተለያዩ መገናኛ ብዙሀንም መረጃዎችን ያገኝንበት ሁኔታ አለ። ከዚህ አንጻር በዛሬው ዕለት የቋሚ ኮሚቴው ይህን ሲከታተል ከቆየ በኋላ ይሄ መንግስት ባለፈው እንደተባለው የህገ መንግስታዊ በሆነ አኳር ነው ምርጫ የተካሄደው። ህገ መንግስታዊ ነው፣ ህገ ወጥ ነው። ስለዚህ የፌዴራል መንግስት አካላት ከዚህ መንግስት ጋር ምንም አይነት ግንኙነት አይኖራቸውም ማለት ነው። የትግራይ ክልልን የተመለከተው የውሳኔ ሐሳብ ሪፖርት ያደመጠው ምክር ቤቱም ያጸደቀውን የውሳኔ ሐሳብ አቶ ወርቁ ተናግረዋል። የፌዴራል መንግስት ግንኙነት ሊኖረው የሚችለው በተለይም የወረዳን አስተዳደር ጋር፣ ከከተማ አስተዳደር ጋርና ከቀበሌ አስተዳደር፣ እነዚህ ህጋዊ ተቋማት ናቸው። ህጋዊ ተቋማት በመሆናቸው ምክንያት የልማትን ሰላምን መሰረታዊ አገልግሎቶችን ባማከለ መንገድ እነዚህንም ፍላጎቶች መሰረት ባደረገ መንገድ የሚደረግ ግንኙነት እንደሚሆን የውሳኔ ሀሳብ አቅርበን የጸደቀበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ ይህን አፈጻጸምም የምክር ቤቱ አፈ ጉባኤና የሚመለከተው ቋሚ ኮሚቴ ይህንን ተከታትለው ለምክር ቤቱም ሪፖርት እንዲያቀርቡ የሚል የውሳኔ ሀሳብ አቅርበን አብላጫ ድምጽ በአንድ ድምጸ ተአቅቦ የጸደቀበት ሁኔታ ነው ያለው ማለት ነው።